ከሀገር ውስጥ ጉዳዮች እንጀምራለን። የሁለተኛው ዙር የተጫዋቾች የዝውውር መስኮት እንግዲህ ትላንትና መጀመሩን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። አንደኛው ዙር ሁለት የዝውውር መስኮቶች ናቸው ያሉት። አንደኛው ፕሪሚየር ሊጉ ከመጀመሩ አስቀድሞ ያለው የተጫዋቾች የዝውውር መስኮት ነው። ሁለተኛው ደግሞ የመጀመሪያው የዙር የኢትዮጵያ ፕሪሚየር ሊግ ከተጠናቀቀ በኋላና ሁለተኛው ዙር እስኪጀመር ባሉት የረፍት ቀናቶች እነዚህ የረፍት ቀናቶች ርዝማኔያቸው ይለያያል። ብቻ ባሉት የረፍት ቀናቶች መካከል የሚደረጉ ዝውውሮች ናቸው። ስለዚህ ሁለተኛው ዝውውር ትላንትና ተጀምሯል ማለት ነው። ለቀጣይ አንድ ወር ይቆያል። እስከ መጋቢት 24 ድረስ ነው እንደሚቆይ የኢትዮጵያ እግር ኳስ ፌዴሬሽን ያስታወቀው። ክለቦች ከዚህ በኋላ እንግዲህ ደከም ያለ ቦታቸውን ለማሻሻል ለማስተካከል ተጫዋቾችን የሚያስፈርሙበት ጊዜ ላይ ይገኛሉ ማለት ነው። በመጀመሪያው ዙር የኢትዮጵያ ፕሪሚየር ሊግ የትኛው ነው ደካማ ጎናችን፣ የትኛውን ቦታ በተሻለ ተጫዋች መሙላት አለብን የሚለውን በደንብ የሚያስቡበትና የሚያዘዋውሩበት ጊዜ ነው። በአውሮፓ ደረጃ የጥር የዝውውር መስኮት በሚባለው እነሱም የውድድር አመቱ አጋማሽ ላይ የሚያደርጉ ዝውውር ጥገናዊ ስራዎች ለመስራት የሚያዘዋውሯቸው ተጫዋቾች ናቸው። በተለይ ወራጅ ቀጠና ውስጥ ካሉ ክለቦች ከወራጅ ቀጠና ሊያስወጧቸው የሚችሉ ጥራት ያላቸውን ተጫዋቾች የሚያዘዋውሩበት ነው። በአብዛኛው ደካማ የሆነውን ጎናቸውን የሚያስተካክሉበት ነው። እንዲሁም ደግሞ ጠንካሮችም የበለጠ ጠንካራ ለመሆን ተጫዋቾችን ያዘዋውራሉ። በዚህ የኢትዮጵያ ፕሪሚየር ሊግ የዝውውር መስኮትም እንደዚህ አይነት ነገሮች እንመለከታለን ብዬ ተስፋ አደርጋለሁ። ኢትዮጵያ ቡና ትላንትና የዝውውር መስኮቱ ክፍት መሆኑ ከተገለጸ ከሰዓታት በኋላ አንድ ተጫዋች ማስፈረሙን ይፋ አድርጓል። አጥቂ ነው ያስፈረመው፣ ተመስገን ገብረ ኪዳን ይባላል። ለኢትዮ ኤሌክትሪክ፣ ለሰበታ ከተማ፣ ጅማ አባጅፋር፣ መከላከያና ገላን ከተማ ተጫውቷል። እኔ እንኳን ልጁ ሲጫወት ማቀው በጅማ አባጅፋር እንዲሁም በመከላከያ ሲጫወት ነው በደንብ ማቀው። በተለይ ጥሩ ብቃት ላይ ነበር ብዬ ማስበው ጅማ አባጅፋር እያለ ነው። በዛው በመከላከያም ዋንጫዎችን ያሳካም ተጫዋች ነው። አሁን ኢትዮጵያ ቡና ይህንን የአጥቂ መስመር ተጫዋች አስፈርሟል። ትክክለኛ ድክመቱን ያየ ይመስለኛል። አቡበከር ናስር ባይኖር ኖሮ ኢትዮጵያ ቡና ምን አይነት የፕሪሚየር ሊጉ ደረጃ ላይ ወይ ምን አይነት ውጤት እንደሚያስመዘግብ መመልከት በጣም ቀላል ነው። ለምሳሌ በመጀመሪያው የኢትዮጵያ ፕሪሚየር ሊግ ካስቆጠራቸው 11 ጎሎች አምስቱን ያስቆጠረው አቡበከር ናስር ነው። 45% የቡድኑን ጎል የሚያስቆጥረው አንድ ተጫዋች ነው ማለት ነው። እሱ በማይሰለፍበት አጋጣሚ ቡድኑ በጣም ሲቸገር ተመልክተናል ጎል ለማስቆጠር። ሌሎች የአጥቂ መስመር ተጫዋቾች በሱ ደረጃ ጥራት አላቸው ብሎ ለመናገር ያስቸግራል። የሚያገኟቸውን የግብ አጋጣሚዎች የማይጠቀሙ የአጥቂ መስመር ተጫዋቾች ነው ያሉትና ካሳይ አራጌ አንደኛውን ደካማ ጎን በደንብ ያየው ይመስላል። ያው የተመስገን ገብረ ኪዳን በቀጣይ በሜዳ ላይ የሚያሳየው እንቅስቃሴ የቡድኑ ውጤታማነት ይወሰናል ተብሎ ነው የሚጠበቀው፣ በተለይ በአጥቂ ስፍራ ያለው እንቅስቃሴ። ለማንኛውም ኢትዮጵያ ቡና ተመስገን ገብረ ኪዳንን አስፈርሟል። የቡድኑን የማጥቃት አቅም የሚጨምር ዝውውር ነው ብሎ መናገር ይቻላል። ሌሎች ክለቦችን በቀጣይ እንግዲህ ሌሎች ተጫዋቾችን ሲያዘውሩ የምንሰማ ነው የሚሆነው። ካፍ 23 ስቴዲየሞችን ስለማገዱ ተመልክቻለሁ በተለያዩ ዜናዎች ላይ። ከ23ቱ ስቴዲየሞች መካከል አንደኛው ያው የኛው ስቴዲየም ነው፣ የባህር ዳር ዓለም አቀፍ ስቴዲየም ነው። በድጋሚ በካፍ ምንም አይነት ኢንተርናሽናል ጨዋታዎችን ማስተናገድ እንደማይችል የተገለጸው የሚጠበቅባቸውን መስፈርቶች ስቴዲየሞቹ ማሟላት አልቻሉም በሚል ነው። እነዚህ ሜዳዎች ምንም አይነት የኢንተርናሽናል በብሔራዊ ቡድን ደረጃ የሚደረጉ እንዲሁም ደግሞ በክለብ ደረጃ የሚደረጉ አህጉራዊ ውድድሮችን የማያስተናግዱት። ያው ኢትዮጵያ ምንም እንኳን በሴቶች ብሔራዊ ቡድን አህጉራዊ ውድድሮችን በአበበ ቢቂላ ስቴዲየም ነው እያከናወነች የምትገኘው፣ ግን በክለብ ደረጃና በብሔራዊ ቡድን ደረጃ በወንዶቹ የሚደረገውን ጨዋታ ከሀገር ውጭ እንደምታደርግ ይታወቃል። አሁን ተጨማሪ ማረጋገጫ ነው ከካፍ የተመለከት ነው። ባለፈው የዓለም ዋንጫ ማጣሪያ ጨዋታዋን ከጋና ጋር የሚያደርገችውን ጨዋታ በደቡብ አፍሪካ እንዳደረገች ይታወቃል።
ኢትዮጵያ ብሔራዊ ቡድን ከጋና ጋር ደቡብ አፍሪካ ላይ አድርጓል። ምክንያቱም ካፍ በኢትዮጵያ ውስጥ ምንም አይነት ካፍ በሚፈልገው ደረጃ ጨዋታ ሊያከናውን የሚችል ስቴዲየም የለም በሚል ስለወሰነ ከዚህ ቀደም ሲደረገበት የነበረውም የባህር ዳር ዓለም አቀፍ ስቴዲየም በካፍ መስፈርት ደረጃ ስላልሆነ ኢትዮጵያ ጨዋታዎቿን ከሀገር ውጭ እንድታደርግ ተገዳለች። አሁንም በድጋሚ ኢትዮጵያ ቀጣይ የብሔራዊ ቡድን ጨዋታዎች ሲኖሩ ከሀገር ውጭ ልታከናውን የምትችልበት እድል እንዳለም አመላካች የሆነ ውሳኔ ነው የተመለከትኩት። ወደ ትላንትና ጨዋታዎች ስንሽጋገር ኤቨርተን ትላንት ቦርሃም ውድን በኤፍኤ ካፕ አምስተኛ ዙር ጨዋታ 2-0 በሆነ ውጤት አሸንፏል። ሰለሞን ሮንዶ ነው ሁለት ጎሎችን ያስቆጠረው። ቦርሃም ውድ አምስተኛ ዲቪዚዮን ላይ የሚወዳደር ክለብ ነው። ስቴዲየሙም 5000 ተመልካች ብቻ ነው የሚይዘው። ምን ያህል ትንሽ ክለብ እንደሆነ በዚሁ መመልከት እንችላለን። ኤቨርተን 80% የኳስ ቁጥጥር ብልጫ ቢኖረው 23 የጎል ሙከራዎችን ቢያደርግ ያን ያህል የሚደንቅ አይደለም። እነሱም አንድ ሙከራና ምንም አይነት የኢላማ የጠበቀ ሙከራ ማድረግ ሳይችሉ ነው ያሸነፉት። ይሄም ቢሆን ብዙ የሚያስገርም አይደለም። ኤቨርተንና ቦርሃም ውድን ስታነጻጽር ያሉበት ደረጃ በጣም ሰፊ ከመሆኑ አንጻር ለነሱ ግን አምስተኛ ዙር ድረስ መድረሳቸው ትልቅ ኩራት ነው። ለማንኛውም ኤቨርተን 2-0 አሸንፏል። በዚሁ የ150ኛው የኤፍኤ ካፕ የሩብ ፍጻሜ ድልድልን ለአድማጮቻችን እንንገራቸው። ሳውዝሃምፕተን ከማንቸስተር ሲቲ ይጫወታሉ። ዌስትሃም 3-1 እንዳሸነፈ ይታወሳል። ሳውዝሃምፕተን ሚድልስብራ ደግሞ ከቼልሲ ጋር ነው ጨዋታውን የሚያደርገው። ሚድልስብራ ማንቸስተር ዩናይትድ እና ቶትናምን በማሸነፍ ነው ወደ ሩብ ፍጻሜው የተቀላቀለው። በቀጣይ ቼልሲን ደግሞ ይገጥማል ማለት ነው። ሶስተኛው ትልቁን የፕሪሚየር ሊግ ክለብ የሚገጥም ይሆናል ሚድልስብራ። ክሪስታል ፓላስ ከኤቨርተን ይጫወታሉ። ሊቨርፑል ደግሞ ጨዋታውን የሚያከናውነው ከኖቲንግሃም ፎረስት እና ከሃደርስፊልድ ታውን አሸናፊ ከሆነው አንደኛው ክለብ ነው ሊቨርፑል የሚገጥመው። ጨዋታዎቹ ከ15 ቀናት በኋላ ይደረጋሉ። መጋቢት 10ና 11 የሚደረጉ ነው የሚሆነው። የኤፍ ኤ ካፕ ሩብ ፍጻሜ ድልድል ይህንን ይመስላል። ትላንት ምሽት በስፔን ኮፓ ዴል ሬይ ግማሽ ፍጻሜ አንድ ጨዋታ ሪያል ቤቲስ ራዮ ቫይካኖን በድምር ውጤት አሸንፏል። ትላንትና ጨዋታው 1-1 ነበር የተጠናቀቀው፣ ግን በድምር ውጤት 3-2 በሆነ ውጤት ሪያል ቤቲስ ራዮ ቫይካኖን አሸንፏል። የፍጻሜ ጨዋታው በሪያል ቤቲስ እና በቫሌንሲያ መካከል ይደረጋል። ሚያዝያ 15 ከፋሲካ ዋዜማ ላይ የሚደረግ የፍጻሜ ጨዋታ ነው። ዛሬ የሚደረጉ በአውሮፓ ሊግ የሚደረጉ ጨዋታዎችን እናንሳ። ምረት የዛሬ ምሽት ጨዋታዎች በስፔን ላሊጋ አላቬዝን ከሴቪያ ያገናኛል። አላቬዝ ከ19ኛ ደረጃ ላይ የሚገኘው በ21 ነጥብ በአራት ነጥብ ልዩነት ከግራናዳ ዝቅ ብሎ ነው የተቀመጠው። ግራናዳ 17ኛ ደረጃ ላይ ነው የሚገኘው። የአራት ነጥብ ልዩነት ነው ያለው ከወራጅ ቀጠና ለመውጣት። ስለዚህ የዛሬውን ጨዋታ የሚያሸንፍ ከሆነ ከወራጅ ቀጠና ለመውጣት እድል ይኖረዋል። ሴቪያ በማድሪድ በስድስት ነጥብ ተበልጦ ሁለተኛ ደረጃ ላይ ነው የሚገኘው። ስለዚህ የነጥብ ልዩነቱን ለማጥበብ ዛሬ ምሽቱን ጨዋታ ለማሸነፍ ይታገላል። ባለፉት አምስት ጨዋታዎች ላይ አልተሸነፈም፣ ነገር ግን ያቻ ውጤቶች ይበዛሉ። በዚህ ምክንያት ነው ከሪያል ማድሪድ በስድስት ነጥብ ርቆ እንዲቀመጥ ያስገደደው። ሁለት ጨዋታዎችን አሸንፎ ሶስት ጨዋታዎችን ባቻ ውጤት ነው ያጠናቀቀው። የግድ የዩሊያን ሎፕቴጊው ቡድን የዛሬውን ጨዋታ ማሸነፍ መቻል አለበት በዋንጫ ፉክክር ውስጥ ለመቆየት የሚፈልግ ከሆነ። በጣሊያን ሴሪያ ደግሞ ኢንተር ሚላን ከሳለርኒታና ጋር ጨዋታውን ያደርጋል። 4:45 ላይ ሳለርኒታና 20ኛ ደረጃ ላይ ነው የሚገኘው። ሶስት ጨዋታዎችን ብቻ ነው በአጠቃላይ ከአምስት ጨዋታዎች ማሸነፍ የቻለው። ምን ያህል ደካማ ቡድን እንደሆነ በዚህ ማወቅ ይቻላል። ኢንተር ሚላን ሶስተኛ ደረጃ ላይ ይገኛል በ55 ነጥብ። ካሸነፈ 58 ነጥብ ይዞ አንደኛ ደረጃውን በድጋሚ ይቆጣጠራል ማለት ነው። ግን ባለፉት አራት ጨዋታዎች ላይ የተመዘገበው ውጤት ኢንተር ሚላን እየደከመ ለመምጣቱ ወይም እየተቸገረ ለመምጣቱ ማሳያ የሚሆን ነው። ሁለቱን ተሸንፏል። ከአራት ጨዋታዎች ሁለቱን ባቻ ውጤት ነው ያጠናቀቀው። በአጠቃላይ ሁለት ጎሎችን ሲያስቆጥር አምስት ጎል ተቆጥሮበታል እና ከሚያስቆጥረው ይልቅ የሚቆጠርበት ግብ እየጨመረ መጥቷል። የሲሞኔ ኢንዛጊ ቡድን እንግዲህ የአጥቂ ስፍራው ስልነቱን ያጣ ነው የሚመስለው፣ ወይም ደግሞ ሻርፕ ነሱን አጥቷል። በተለይ ኤዲን ጆኮ ነው ጎሎችን እያስቆጠረ የሚገኘው። ላውታሮ ማርቲኔዝ ግን ከጎል ትንሽ የራቀ ነው የሚመስለው። ሁለቱ እንደ ሮሜሉ ሉካኩን ያለ ጥምረት መፍጠር አልቻሉም። ባለፈው ዓመት በአንቶኒዮ ኮንቴ ስር ሮሜሉ ሉካኩና ላውታሮ ማርቲኔዝ የሚገርም ጥምረት ነበራቸው። ነገር ግን ዘንድሮ በሲሞኔ ኢንዛጊ ስር ኤዲን ጆኮና ላውታሮ ማርቲኔዝ ጥምረታቸው ያን ያለ አመርቂ አይደለም። ለዛም ይመስላል የፊት መስመሩ ጎል እያስቆጠረ አይደለም። የፊት መስመሩ ጎል ማያስቆጥር ደግሞ ከሆነ ኢንተር ሚላን ለማሸነፍ ይቸገራል።
የዛሬ ምሽቱ ግን በጣም ደካማን በመጨረሻ ደረጃ ላይ የሚገኘው ቡድን ከመግጠሙ አንጻር ያሸንፋል ተብሎ ነው የሚገመተው። በጀርመን ቡንደስሊጋ አርሜኒያ ቤኒፊልድ ከኦግስበርግ ይጫወታሉ። በፈረንሳይ ሊጋንድ ሎሪያ ከሊዮን የሚያደርጉት ጨዋታ እንደዚሁ ምሽት ከሚደረጉ በአውሮፓ ሊግ ከሚደረጉ ጨዋታዎች መካከል የሚጠቀሱ ናቸው። አጫጭር መረጃዎችን ለመመልከት እንግሊዝ ፕሪሚየር ሊግ የካቲት ወር ምርጥ እጩዎች ይፋ ተደርጓል። በአሰልጣኝ ሚካኤል አርቴታ የአርሰናሉ አሰልጣኝ አንደኛው እጩ ነው። 3 ጨዋታዎችን አድርጎ 3ቱንም ጨዋታዎች ማሸነፍ ችሏል። የርገን ክሎፕ የሊቨርፑል አሰልጣኝ ከ4 ጨዋታዎች ምንም አይነት ሽንፈት አልገጠመውም፣ 4ቱንም ጨዋታዎች አሸንፏል። የኒውካስል ዩናይትዱ ኤዲ ሃው ከ4 ጨዋታ 3ቱን አሸንፏል፣ በአንዱ ጨዋታ አቻ ወጥቷል፣ ምንም ጨዋታ አልተሸነፈም። ራልፍ ሃዘንሆትልም የሳውዝሃምፕተን አሰልጣኝ 4 ጨዋታዎችን አድርጎ በየካቲት ወር ምንም አይነት ጨዋታ አልተሸነፈም፣ 3 ጨዋታ አሸንፎ አንዱን ባቻ ውጤት ነው ያጠናቀቀው። አብዛኛው እንግዲህ የዚህ የካቲት ወር ምርጥ አሰልጣኝነት አሸናፊ ሊሆኑ የሚችሉት 2 አሰልጣኞች ሊሆኑ ይችላሉ ተብሎ ነው የሚጠበቀው። ወይ ሚኬል አርቴታ ወይ የርገን ክሎፕ ይሆናሉ። ምናልባት ሊቨርፑል ያስቆጠራቸው የጎል መጠኖች እና የተቆጠሩበት የጎል መጠን የርገን ክሎፕን አሸናፊ ሊያደርጋቸው ይችላል ተብሎ ይጠበቃል። ከተጫዋቾች ጁኤል ማቲፕ የሊቨርፑሉ ተከላካይ 4 ጨዋታዎች አድርጎ 4ቱንም አሸንፏል። 3 በጨዋታዎች ቡድኑ ላይ ጎል እንዳይቆጠር ማድረግ ችሏል። 1 ጎል አስቆጥሮ 1 ጎል የሆነ ኳስ ለጓደኛ መቀበል ችሏል። እና ምርጥ ጊዜን ያሳለፈው ጁኤል ማቲፕ በዚህ የካቲት ወር ቤንሚ ሌላኛው የበርን ላይ ተከላካይ ነው። 6 ጨዋታዎችን አድርጓል በዚህ ወር። ብዙ ጨዋታዎችን ያደረገው ይሄ ተከላካይ ነው። ለማንኛውም 2 ጨዋታዎችን አሸንፏል። ከ6 ጨዋታዎች በ3ቱ አቻ ወጥቶ 1 ጨዋታ ተሸንፏል፣ ግን ጎል አስቆጥሯል። ደግሞ ቡድኑ በ3 ጨዋታ ጎል እንዳይቆጠርበትም ማድረግ ችሏል። ሌላኛው ውጭ ነው ሪያን ፍሬዘር የኒውካስል የአጥቂ አማካይ ስፍራ ተጫዋች ነው። 4 ጨዋታዎችን አድርጎ በ3ቱ አሸንፏል፣ ምንም ጨዋታ አልተሸነፈም፣ 1 ጨዋታቸው ወጥቷል፣ 1 ጎል አስቆጥሮ 1 ጎል የሆነ ኳስ ለጓደኛ መስጠት ችሏል እና በየካቲት ወር ምርጥ ተጫዋች እጩ ስር መቀመጥ ችሏል። ከአጥቂዎች 3 አጥቂዎች ናቸው በእጩነት ውስጥ የተቀመጡት። ሺ አዳምስ የሳውዝሃምፕተኑ አጥቂ 4 ጨዋታ አድርጎ 3 ጎል አስቆጥሯል፣ 1 ጎል የሆነ ኳስ ለጓደኛ መስጠት ችሏል፣ ምንም ጨዋታ አልተሸነፈም። እንዲሁም ደግሞ ሀሪኬን 5 ጨዋታዎችን አድርጎ 3 ጨዋታ ተሸንፏል፣ 2 ጨዋታዎችን አሸንፏል፣ ግን ደግሞ 3 ጎሎችን ስላስቆጠረ ነው በወሩ የምርጥ ተጫዋች ስም ዝርዝር ውስጥ የተካተተው። ዊልፍሬድ ዛሃ የክሪስታል ፓላሱ የመስመር አጥቂ ስፍራ ተጫዋች 5 ጨዋታዎችን አድርጎ 3 ጎሎችን አስቆጥሯል። ቡድኑ 1 ጨዋታ አሸንፏል፣ 3 ጨዋታዎችን አቻውቷል፣ 1 ጨዋታ ተሸንፏል። ምናልባት የተከላካይ ስፍራ ተጫዋቾች ቡድናቸው ጎል እንዳይቆጠርባቸው ምን ያህል ማድረግ ችሏል የሚለው ነው የሚታየላቸው። የአጥቂ መስመር ተጫዋቾች ደግሞ ምን ያህል ጎል አስቆጥሯል የሚለው ነው የሚታየላቸው። ጆኤል ማቲፕ እና ቤንሚ ቡድናቸው በ3 ጨዋታ ላይ ጎል እንዳይቆጠርባቸው ማድረግ ችሏል። 2ቱም ተከላካዮች ጎል አስቆጥረዋል። ጆኤል ማቲፕ ጎል የሆነ ኳስ ለጓደኛው መስጠት ችሏል። ሺ አዳምስም የካቲት ወር ምርጥ ጊዜን ካሳለፉ ተጫዋቾች መካከል አንደኛው ነው። የወሩ ምርጥ ጎል እንደዚሁ በእጩነት ቀርቧል። የዊልፍሬድ ዛሃም በኖርዊች ላይ ያስቆጠረው ጎል፣ ሳዲዮ ማኔ እንዲሁም ኦሪየል ሮሚዮ በተመሳሳይ ኖርዊች ላይ ያስቆጠሯቸው ጎሎች በኖርዊች ላይ 3 ተጫዋቾች አስቆጥሯል እና 3ቱም ጎሎች በወሩ ምርጥ ጎል እጩ ውስጥ ተቀምጠዋል። ይህ በጣም አስገራሚ ነው። ዋትፎርድ ላይ የተቆጠሩ 2 ጎሎችም በኒል ማኦፓይ እና በኮነር ጋላገር የተቆጠሩ ጎሎችም የወሩ ምርጥ ጎል እጩ ውስጥ ተካትተዋል። ብራይተን ላይ የተቆጠሩ 2 ጎሎች ማቲካሽ እና ክርስቲያኖ ሮናልዶ ያስቆጠሯቸው ጎሎችም በወሩ ምርጥ ጎልነት በእጩነት የቀረቡ ናቸው። ሰንንግሚን የቶተናሙ ተጫዋች ሊድስ ዩናይትድን 4-0 ባሸነፉበት ጨዋታ ላይ ያስቆጠረው ጎልም እንደዚሁ በምርጥ ጎል እጩነት ዝርዝር ውስጥ ተካትቷል። ሳዲዮ ማኔ በባይስክል ነው ጎሉን ያስቆጠረው ኖርዊች ወይ ወይም በአክሮባቲክ ተብሎ ሊጠቀስ ይችላል። ወደ ሌሎች ጉዳዮች ስናፍ ዱሳን ቭላሆቪች የዩቬንቱሱ አጥቂ የወሩ የካቲት ወር የሴሪያው ኮከብ ተጫዋች ሆኗል ወይም ምርጥ ተጫዋች ተብሎ ተመርጧል። የ22 ዓመቱ ሰርቢያዊ አጥቂ በ80 ሚሊዮን ዩሮ ነው በዚህ የጥር የዝውውር መስኮት ወደ ዩቬንቱስ ያመራው እና በዩቬንቱስ በዚህ ወር 6 ጨዋታዎችን አድርጎ 4 ጎሎችን አስቆጥሯል፣ 1 ጎል የሆነ ኳስ ለጓደኛ ሰጥቷል እና አስገራሚ ብቃትን ነው እያሳየ
የመጣ ያለው ፊዮረንቲና ያለ ጎል አምራች እና ደግሞ አይምሬ ተጫዋች እንደሆነ ይታወቃል። ሳጥን ውስጥ አንዴ ኳስ ካገኘ ጎል እንደሚያስቆጥር 99 ከመቶ እርግጠኛ የምትሆኝበት አይነት ተጫዋች ነውና ወደ ዩቬንቱስም መጥቶ ይሄንን ብቃት ያሳየን የሚገኘው በጣም ፈጣን ነው። ቴክኒካል ብቃቱ በጣም የሚገርም ነው እና ደግሞ ቀጥታ ያገኛቸውን ኳሶች ከመረብ ጋር ለማገናኘት የማይቸገር አይነት ተጫዋች እንደሆነ ተመልክተናል። ለማንኛውም ይሄ ሰርቢያዊ 22 ዓመት አጥቂ የካቲቶር የሴሪያው ምርጡ ተጫዋች ተብሎ ተመርጧል። ከዚህ ከኢቨንት ጋር በተገናኘ ስናነሳ ዋንጫ የማንሳት እድል እንዳላቸው ፓውሎ ዲባላ ተናግሯል። ከኢንተር ጋር በሜዳችን በቀጣይ እንጫወታለን፣ ይሄንን ሳስብ አሁንም ዋንጫ የማንሳት እድል እንዳለን ይስማኛል ብሏል። አሁን ዩቬንቱስ 50 ነጥብ ላይ ይገኛል፣ በአራተኛ ደረጃ ላይ ተቀምጦ ከናፖሊ በ7 ነጥብ ብቻ ነው ዝቅ ብሎ የሚገኘው። ናፖሊ በ57 ነጥብ ሴሪያውን እየመራ እንደሆነ ይታወቃልና ይሄ ነጥብ ልዩነት በጣም ትንሽ ነው። ከ3 ጨዋታ የማይበልጥ የነጥብ ልዩነት ነው ያላቸውና ዩቬንቱስ ይህንን የነጥብ ልዩነት በማጥበብ አሸናፊ መሆን እድል አለው ብሏል ፓውሎ ዲባላ። ዩክሬንን የተመለከተው ጉዳይ ስናነሳ ያው ከዚህ ከሩሲያ ዩክሬን ወቅታዊ ጉዳይ ጋር ተያይዞ ዩክሬን ለዓለም ዋንጫ የፕሌኦፍ ጨዋታውን ከስኮትላንድ ጋር ታደርጋለች እና ይሄ ጨዋታ እንዲራዘምላት ፊፋን ጠይቃለች፣ አንዳች መፍትሄ ይፈልግለት በሚል ነው ጥያቄዋን ያቀረበችው። ፊፋም ከስኮቲሽ እግር ኳስ ማህበር ጋር እየተነጋገረ እንደሆነ ገልጿል። በቀጣይ አንዳች መፍትሄ እንፈልጋለን ሲል ጭምር ነው ያስታወቀው። ስለዚህ ዩክሬን በቀጣይ ከስኮትላንድ ጋር የሚኖራት የፕሌኦፍ የዓለም ዋንጫ የማጣሪያ ጨዋታ ሊራዘም እንደሚችል እርግጥ የሆነ ይመስላል። ማንቸስተር ዩናይትድ እና አርሰናል እሁድ ዕለት ነው ጨዋታቸውን የሚያደርጉት። አርሰናል ከዋትፎርድ 11 ሰዓት ላይ የሚደረግ ጨዋታ ነው። ትልቁ የሳምንቱ ጨዋታ ማንቸስተር ዩናይትድን ከማንቸስተር ሲቲ የሚያገናኘው በተመሳሳይ እሁድ ዕለት የሚደረግ ጨዋታ ነው። ምሽት 1:30 ላይ ጨዋታቸውን ያደርጋሉ። የማንቸስተር ደርቢ ጨዋታ ነው ይሄ ጨዋታ። እንግዲህ አድማጮቻችን ጥያቄያቸውን የመለስኩላቸው ይመስለኛል።